ሰላም ጤና ይስጥልኝ ውድና የተከበራችሁ የኢዮሪካ ቤተሰቦች ዛሬም ደግሞ ፊዚክስ በዩኒት 1 ኢንድ ኦፍ ዩኒት ኩዌሽንስ ለመስራት መዳግም ተገናኝተናል። ስለዚህ ይህ ቪዲዮ የዩኒት 1 ፓርት 4 ይሆናል ማለት ነው። ስለዚህ ዩኒት 1ን ዛሬ እንጨርሳለን ማለት ነው። ከዚህ በፊት በነበሩት ጥያቄዎች ውስጥ ያልገባችሁ ነገሮች ካሉ እንዲሁም ደግሞ እንዲሰራላችሁ የምትፈልጓቸው ነገሮች ካሉ ሜንሽን ከማድረግ ወደ ኋላ አትበሉ። በዛሬው ቪዲዮ ላይ እዚህ ጋር እንደምታዩት 7 ጥያቄዎች አሉ። ስለዚህ ኩዌሽን ነምበር 1 ኤንድ ኩዌሽን ነምበር 2 ቲዮሪ ናቸው። እነሱ ሁለቱ ቅድሚያ እንሰራና ቀጣዩን ደግሞ 5 ጥያቄዎች እንደተለመደው እንጨርሳለን ማለት ነው with detail explanation። ስለዚህ አብራችሁን ቆዩ። ወደ ጥያቄዎቹ እንግባ። ኦኬ ኩዌሽን ነምበር 1 ምንድነው የሚለን? Distinguish between a vector and a scalar quantity. Give 4 examples of each. Okay, ለእያንዳንዱ አራት ምሳሌ ስጡ። በተጨማሪ ደግሞ ስለ ቬክተር እና ስለ ስካላር ኳንቲቲ ዲስቲንጉዊሽ አድርጉ፣ ዲፍረንሶቹን አውጡ ነው የሚለን። ስለዚህ እሱ ስንሰራ የስካላር ኳንቲቲ ኤንድ ቬክተርስ ኳንቲቲ ብለን እዚህ ጋር ወጣን። ስካላር ኳንቲቲ has only the magnitude። ይሄን ከዚህ በፊት ተናግረናል። የስካላር ኳንቲቲዎች ኦንሊ ማግኒቱድ ብቻ ነው ያላቸው። ያ ማለት ሳይዝ ማለት ነው። ቁጥር ለምሳሌ 40 ሜትር ፐር ሰከንድ ከተባለ ይሄ የሚያሳየን ኦንሊ ማግኒቱድ ነው ማለት ነው፣ በ40 ሜትር ፐር ሰከንድ እንደሚሄድ ስፒድ። ቬክተር ሲሆን ደግሞ it has both the magnitude and the direction። ለምሳሌ ቅድም ላይ 20 ሜትር ፐር ሰከንድ የነበረው ለዚህ ታደሙ ምን ይላል ማለት ነው 20 ሜትር ፐር ሰከንድ ዲዩ ቱ ኖርዝ ከተባለ ማግኒቱድ 20 ሜትር ፐር ሰከንድ አለው። አጌን ኖርዝ ሚለው ደግሞ ዳይሬክሽን ያሳያል ማለት ነው። ስለዚህ ማግኒቱድም ዳይሬክሽን የሚያሳይ ከሆነ ቬክተር ኳንቲቲ ብለን እንሰይመዋለን። ሌላው ደግሞ ስካላር ኳንቲቲ changes with the change in magnitude። ማግኒቱዱ ሲቀያየር ነው ስካላር ኳንቲቲያችን ቼንጅ የሚያደርገው። እዚህ ጋር ግን both the magnitude and the direction change ሲያደርግ ነው ቬክተራችን የሚለወጠው ማለት ነው። ስካላር ኳንቲቲስ has one dimension። አንድ ዳይሜንሽን ብቻ ነው የሚኖራቸው። ለምሳሌ ታይም በእንመለከት 3 ሰዓት ካልን 3 ሰዓት ብቻ የሚለውን ማግኒቲዩድ የሚያሳየን ኦንሊ ዋን ዳይሜንሽን አለው ማለት ነው። አጌን ቬክተርስ ደግሞ መልቲ ዳይሜንሽናል የሆኑ ኳንቲቲስ ናቸው ማለት ነው። one scalar quantity can be divided another scalar quantity። ሌላ ፕሮፐርቲ የሚለያቸው ምንድነው? እዚህ ጋር ስካላር ኳንቲቲ ከሌላ ስካላር ኳንቲቲ ጋር መካፈል ይችላል። በት ኢን ኬዝ ኦፍ ቬክተር ግን አይችልም ማለት ነው። እርስ በርሱ መቃለል ማካፈል አይችልም። cannot be divided with another vector quantity። ምሳሌ ስንመለከት ስካላር ኳንቲቲ ወርክ፣ ፓወር፣ ከረንት አለ። ቬክተር ኳንቲቲ ላይ ደግሞ ዲስፕሌስመንት፣ ሞመንተም፣ ቶርክ እያደረግን ማየት እንችላለን። አጌን እዚህ ጋር እነዚህም ደግሞ መውሰድ ትችላላችሁ ማለት ነው። ኩዌሽን 2 ላይ መውሰድ ትችላላችሁ። as an example ኩዌሽን 2 ምንድነው የሚለን? state which of the following are vectors and which are scalars። ከነዚህ ውስጥ from distance, mass, time, weight, volume፣ density፣ speed፣ velocity፣ acceleration፣ force፣ temperature and energy ከነዚህ ውስጥ ስካላር እና ቬክተር ብላችሁ ሰይማቸው ነው የሚለን። ስንሰይማቸው እዚህ ጋር እንደምታዩት ስካላር ውስጥ የሚመደቡት ዲስታንስ፣ ማስ፣ ታይም፣ ስፒድ፣ ቴምፕሬቸር ኤንድ ኤነርጂ። አጌን ቬክተር ኳንቲቲ ስር ደግሞ የሚመደቡት ደግሞ ዌይት፣ ቮሊዩም፣ ዴንሲቲ፣ ቬሎሲቲ፣ አክሰለሬሽን ኤንድ ፎርስ ይሆናሉ ማለት ነው። ይህን ይመስላል ኩዌሽን 3 ኤንድ ከዛ በላይ ያሉትን ደግሞ 5 ጥያቄዎች በካልኩሌሽን ደረጃ እንመለከታቸዋለን። ወደ ቀጣይ ቪዲዮ እንሂድ። ኦኬ ሰላም እንደምን ናችሁ ተማሪዎች? ወደ ኢንድ ኦፍ ዩኒት 1 ኩዌሽንስ ሶሉሽን ስንገባ በአጠቃላይ ወደ 7 ጥያቄዎችን ይዟል። ከ7 ጥያቄዎች ውስጥ ኩዌሽን ነምበር 1 ላይ እና 2 ላይ ያለው ቀድመን እንዳየ ነው ቲዮሪ ፓርቶች ናቸው። ከኩዌሽን 3 እንጀምራለን ማለት ነው። ኩዌሽን 3 ምንድነው የሚለን? ጥያቄን ከላይ እንዳየ ነው a velocity magnitude of a given criteria number 1 ምንድነው? a velocity of magnitude 40 meter per second። ስለዚህ we have a velocity of 40 meter per second directed at an angle of 40 degree theta 40 degree east of north ነው። east
of north ስለዚህ ሪኳየርድ የሚያደርገው ምንድነው ፈልጉ የሚለን draw a vector on paper to represent this velocity okay draw a vector ነው የሚለን okay ስለዚህ ሶሉሽን ይሄ ቀጥታ መሳል ነው ስለ ዳይሬክሽን ምን የምናውቀው ነገር አለ እንደዚህ ቢሆን ይሄኛው ኖርዝ እንደሆነ እናውቃለን again this one is south ይሄ ደግሞ ኢስት ነው and this one will be west ስለዚህ የኛ ኩዌስችን የሚለን ምንድነው ቬሎሲቲ እየሄደ ያለው በ40 ሜትር ፐር ሰከንድ ኢስት ኦፍ ኖርዝ ነው ኢስት ይሆንና ኖርዝ ይሆንና ስለዚህ ኢስት ኦፍ ኖርዝ ማለት በዚህ በኩል ነው እየሄደ ያለው ማለት ነው ኢስት ኦፍ ኖርዝ ማለት በዚህ በኩል ነው ስለዚህ ኢስት ኦፍ ኖርዝ ስለሚል ቴታ ራይዝ የሚያደርገው ከዚህኛው ዲግሪ ነው along this direction ይሄ ቴታ ነው which is 40 ዲግሪ ማለት ነው 40 ዲግሪ ስለዚህ ሶሉሽናችን ይሆናል ማለት ነው and the velocity is 40 meter per second ስለዚህ ይሄ ይመስላል ማለት ነው ድሮ ስናደርገው ቬክተራችንን question number 4 ምንድነው የሚለን a car travels 3 km due north okay given criteria እናውጣ a car travels 3 km due to north እንደገና then 5 km east okay ከዛ ደግሞ 5 km east ደግሞ ተጓዘ represent these displacements graphically and determine the resultant displacement okay ስለዚህ እንድንሰራ የተፈለገው የመጀመሪያው represent graphically እንድንስልና represent እንድናደርግ ነው ሌላው ደግሞ determine the resultant vector the resultant displacement እንድንስል ነው ማለት ነው ስለዚህ ሶሉሽን የሰጠን ስንመለከት እንደ ቀደሙ እዚህ ጋርም ዳይሬክሽን መጠቀም እንችላለን this one is north and this one is east so የኛ ደግሞ የሰጠን 3 ኪሎ ሜትር ዲው ኖርዝ ነው የተባለው ስለዚህ ከዚህ ወደ ላይ 3 ኪሎ ሜትር ተጉዟል ማለት ነው እንደዚህ 3 ኪሎ ሜትር ተጉዟል ዲስታንስ 3 ኪሎ ሜትር በመቀጠል ደግሞ ወደ ኢስት ስንት ተጉዟል ነው የሚለን 5 ኪሎ ሜትር ኢስት ደግሞ ይጓዛል ወደ ኢስት ደግሞ እንደገና 5 ኪሎ ሜትር ተጓዘ ማለት ነው ኦኬ 5 ኪሎ ሜትር ተጓዘ ስለዚህ ግራፊካሊ ስናስቀምጠው ልክ እንደዚህ ነው የሚመስለው ከዚህ እስከዚህ ያለው ዲስታንስ ወይ ደግሞ the shortest distance is our displacement ይሄ ማለት ነው this is our displacement ስለዚህ እኛ የምንፈልገው ይሄንን ዲስታንስ ነው ማለት ነው እዚህ ጋር 90 ዲግሪ ይሰራሉ እንደምታዩት so ይሄንን ኢን ፉል ዲያግራም ስናወጣው እንዴት ነው የሚሆንልን ማለት ነው ይሄ ወደ ኖርዝ ይሄዳል ይሄ ደግሞ ወደ ኢስት ይሄዳል this is the shortest path which is our displacement ፈልጉ የተባልነው እኛም ይሄንን ነው ማለት ነው our is so ወደ ላይ ስንት አለን 3 ኪሎ ሜትር ወደዚህ ደግሞ 5 ኪሎ ሜትር ይሄን ለመስራት እንዴት ነው እንሰራው ማለት ነው by using እንደምናውቀው ፓይታጎረስ ቲዮረም ፓይታጎረስ ቲዮረም በመጠቀም እንሰራለን ማለት ነው እሺ ስለዚህ by using ፓይታጎረስ ቲዮረም ተጠቅመን መስራት እንችላለን ማለት ነው በፓይታጎረስ ቲዮረም
ፓይታጎረስ ቲዮረም ምን ነበር የሚለን? ለምሳሌ እንዲህ አይነት ትራያንግል ቢኖረን እዚህ ጋር 90 ዲግሪ ይሰራል። ዳት ሚንስ ይሄኛው የኛ ሪዛልታንት ነው ማለት ነው። ስለዚህ እዚህ ጋር ኤ እንደዚህ ጋር ቢ ቢኖረን ኤ ስኩዌር ፕላስ ቢ ስኩዌር ማለት ከሪዛልታንት ስኩዌር ጋር እኩል ነው። ሶ ሪዛልታንት ስንፈልግ አንድ ራዲካል ኦፍ ኤ ስኩዌር ሲደመር ቢ ስኩዌር አድርገን መስራት እንችላለን ማለት ነው። በእኛም ኬስ የተሰጠ ምንድነው? ዲው ቱ ኖርዝ 3 ኪሎ ሜትር ይሄዳል። አጌን 5 ኪሎ ሜትር ወደ ኢስት ተጉዟል። ሶ ደ ዲስፕሌስመንት ማለት እዚህ መካከል ላይ የሚገኘው ሳይን ነው። እሱን ለመስራት ዲስፕሌስመንት ስኩዌርድ ማለት 3 ኪሎ ሜትር ስኩዌርድ ሲደመር 5 ኪሎ ሜትር ስኩዌርድ። ይሄ ማለት ለብቻው ስናደርገው ዲስፕሌስመንታችንን አንድ ራዲካል 3 ስኩዌር ማለት 9 ኪሎ ሜትር ስኩዌርድ ሲደመር 5 ኪሎ ሜትር ስኩዌርድ ማለት 25 ኪሎ ሜትር ስኩዌርድ ማለት ነው። ይሄ ማለት 9 ሲደመር 25 34 ኪሎ ሜትር ስኩዌርድ። ስለዚህ this means under radical 34 ኪሎ ሜትር። question number 5 two forces, one of 12 Newton and the another is 24 Newton, act on a body in such a way that they make an angle of 90 degree with each other. Find the resultant of the two forces. በጣም አሪፍ። ሁለት ፎርሶች 90 ዲግሪ ይሰራሉ። assume ይሄኛው ፎርስ እና ይሄኛው ፎርስ ብንል for example ይሄኛው ፎርስ assume 12 ኒውተን ነው ብለን assume እናድርግ። ይሄኛው ፎርስ ደግሞ 24 ኒውተን ፎርስ ነው ብለን assume እናድርግ። then እዚህ ጋር ስንት አለ ማለት ነው? 90 ዲግሪ አለን። ፈልጉ የተባልነው find resultant የተባልነው። so ይሄ ለመስራት again we can use simple mathematical way which is by using Pythagoras theorem. ይሄኛውን ሳይድ ማለት የምንፈልገው the resultant force so እሱን ለመስራት r squared እኩል ይሆናል ከዚህ ያለው ዲስታንስ which is ከዚህ ያለው force which is 24 ኒውተን squared plus ከዚህ ያለው force ደግሞ 12 ኒውተን force ማለት ነው። so resultant means the radical of እነዚህ ድምር ነው። so እዚህ ጋር r ማለት 24 ኒውተን ስኩዌርድ ሲደመር 12 ኒውተን ስኩዌርድ ማለት ነው። ሶ ይሄን ስትሰሩት ስንት ይመጣላችኋል? ከራዲካል ሲወጣ 26.83 ኒውተን ይሆናል ማለት ነው። the value of our resultant force. question number 6 ምንድነው የሚለን? if two cars A and B are moving along a straight road in the same direction with velocities 25 km per hour and 40 km per hour respectively. ያ ማለት car A given car A is moving at ስንት ማለት ነው? 25 ኪሎ ሜትር per hour። እዚህ ጋር respectively የሚለው ወርድ በቅደም ተከተል መቀመጣቸው ነው የሚያሳየን። so car B ደግሞ is moving at 40 kilometer per hour respectively. እሺ find the velocity of a car B relative to car A. okay required the velocity of car B relative to car A ወይም ደግሞ VBA ማለት ነው። ኦኬ VBA ነው እየተጠየቀ ነው እዚህ ጋር relative velocity። ኦኬ እስቲ ትንሽ እዚህ ጋር ስለ about relative velocity ተወሰነ ሐሳብ እንመልከት። relative velocity in detail የግሬዲ ሌቨል ላይ ነው ያለው but green line ላይ
የተወሰነ ያህል በመለከት እንችላለን። ሪላቲቭ ቬሎሲቲ ማለት the velocity of a body relative to a fixed reference frame or the velocity of a body relative to another ማለት ነው። this is the velocity of a body relative to another one relative to another body ለምሳሌ እዚህ ጋር ካር ቅድም የተባሉት ካር ቢኖሩ this one is car A and assume this one is car B ሁለቱ መኪኖች ለምሳሌ ካሬም ወደዚህ ሊሄድ ይችላል ካርቢም ወደዚህ ሊሄድ ይችላል on the same direction ወይም ደግሞ ሁለቱ መኪኖች ለምሳሌ ካር A ወደዚህ ሊሄድ ይችላል ካር B ደግሞ ወደዚህ ሊሄድ ይችላል ማለት ነው in this case in the same direction ናቸው በዚህ ኬስ ደግሞ ኦፖዚት ዳይሬክሽን ናቸው የሚገኙት ማለት ነው ኦፖዚት ዳይሬክሽን ላይ ነው የሚገኙት ስለዚህ ያው ሪላቲቭ ማለት ማነጻጸር ነው the velocity of car A ይኖራል the velocity of car B ሊኖር ይችላል እንዲሁም ደግሞ again the same for this one ማለት ነው እንደዚህ በሚሆንበት ጊዜ on the same direction ላይ በሚሆንበት ጊዜ የሚኖራቸው ቬሎሲቲ v a to b ማለት ለምሳሌ ብንሰራ the velocity a to b ብንሰራ የቬሎሲቲ a የካር a ማለት ነው ሲቀነስ የb እንቀንሳለን ማለት ነው ወይም ደግሞ ለምሳሌ የb ከa ጋር ደግሞ አነጻጽሮ ብንባል that means the velocity of b into a እዚህ ጋር a to b ነው b into a ከሆነ ደግሞ የዚህ ሪቨርስ ማድረግ ነው ያ ማለት velocity of b minus velocity of a ማለት ነው ስለዚህ እዚህ ኬዝ ምንድነው የሚሆነው ማለት ነው የab velocity ማለት minus of የሪቨርሱ ማለት ነው in the same direction በሚሆንበት ጊዜ ነገር ግን in the opposite direction በሚሆንበት ጊዜ በተለያየ ዳይሬክሽን በሚሄዱበት ጊዜ ግን ምንድነው የሚሆነው the velocity of car A B የሁለቱ ድምር ይሆናል ማለት ነው ንጽጽራቸውን እንደምረዋለን ማለት ነው VA ሲደመር VB the same as for the reverse one also BA ብንሰራም ድጋሚ መደመር ነው ማለት ነው VA ሲደመር VB ስለዚህ ይሄ ምንድነው የሚያሳየን ማለት ነው VAB is equal to VAB አድርገን መጠቀም እንችላለን ማለት ነው ኦፖዚት ዳይሬክሽን ሲሆን በሴም ዳይሬክሽን ሲሆን ግን በዚህ ቴክኒክ የምንጠቀመው ስለዚህ በእኛ ኬስ የሰጠን ጥያቄ ላይ እንዳየነው it is in the same direction ይለናል they are moving along straight line straight road in the same direction so in the same direction ከሆነ ይሄንን ፕሪንሲፕል ለምንጠቀመው ማለት ነው so እንደተሰጠን እዚህ ጋር ጊቭን ላይ እንደተሰጠን VA 25 ኪሎ ሜትር ፐር ሃወር ነው እየሄደ ያለው again VB ደግሞ 40 ኪሎ ሜትር ፐር ሃወር ነው ጊቭን ክራይቴሪያ ላይ የተቀመጠልን ማለት ነው የተሰጠን our required values are እንፈልግ የተባለው ደግሞ B relative to A ነው ስለዚህ BA ነው ማለት ነው እዚህ ጋር እየተጠየቀ ነው ስለዚህ B into A ደግሞ ከሆነ ደግሞ ምንድነው the velocity of a car relative to car A ደግሞ አሰራራችን እንዴት ነው የሚሆነው ማለት ነው ከዚህ ጋር እንደምታዩት መመልከት ይችላልላችሁ VAB ማለት VBA ማለት VB minus VA the velocity at B minus the velocity at car A ማለት ነው ወይ ደግሞ ከB ላይ A መቀነስ ማለት ነው velocity at B minus velocity at A velocity at B ስንት ነው 40 ኪሎ ሜትር ፐር ሃወር ሲቀነስ የA ደግሞ 25 ኪሎ ሜትር ፐር
ሀወር ነው። 40 ሲቀነስ 25 15 ኪሎ ሜትር ፐር ሀወር ይመጣል። በቬሎሲቲ ሪሌቲቭ ካርቢ ቱ ካሬ 15 ኪሎ ሜትር ፐር ሀወር ይመጣል ማለት ነው። ኦኬ የዚህ ዩኒት ሪቪዥን ኩዌሽን ላይ ያለው የመጨረሻ ጥያቄ ኩዌሽን ነምበር 7 ምንድነው የሚለን? ካልኩሌት the component force of 200 ኒውተን okay given 200 ኒውተን at a direction of 60 ዲግሪ to the force ኦኬ ቴታ ደግሞ 60 ዲግሪ ተሰጥቶናል። ስለዚህ ሪኳየርድ ምንድነው የምንፈልገው the component forces ናቸው። the component force ላይ ሁለት ጥያቄ ነው የምንመልሰው ማለት ነው። አንደኛ horizontal component force አለ፣ ሌላው ደግሞ vertical component force አለ ማለት ነው። ስለዚህ ሁለት መልስ ይኖርናል ማለት ነው። ይሄንን በድሮይንግ ላይ ብናስቀምጠው ወይ ደግሞ ግራፊካሊ ብናስቀምጠው እንዴት ይሆናል ማለት ነው። ስለዚህ assume ፎርሱ ይሄን እንበል 200 ኒውተን ፎርስ አለን ከዚህ ወደዚህ ይሄ ማለት ነው። በመካከላቸው ያለው ዲግሪ ደግሞ ወይ ደግሞ ሬዝ ያደረገው በስንት ዲግሪ ነው? በ60 ዲግሪ ነው የምንፈልገው። አንድ the vertical component force ይሄ ማለት ነው let's say vy እንበለው። ከዚህ ያለው ደግሞ the horizontal component force vx እንበለው። ሶ እንግዲህ ይሄን እንደምንጠቀመው በየትኛው ህግ እንጠቀም? by using trigonometry rule ሳይን ኮሳይን እና ታን ቴታ በመጠቀም vy እንደምናስታውሰው ኦፖዚት ነው የሚገኘው ለ60 ዲግሪ። ስለዚህ ሳይን ቴታ መጠቀም እንችላለን። ሳይን ቴታ እኩል ይሆናል vy ሲካፈል ለ ሪዘልታንት ፎርስ which is 200 ነው በእኛ ኬስ። እዚህ ጋር የኛ ሪዘልታንት ፎርስ 200 ነው። ሶ vy ማለት ኦቨር 1 ስላለ ክሪስ ክሮስ r ታይምስ ሳይን ቴታ r ታይምስ ሳይን ቴታ this is our vertical component force ማለት ነው። ይሄን ስንሰራ vy እኩል ይሆናል r ማለት ስንት ነው? 200 ኒውተን 200 ኒውተን ሲባዛ ሳይን ቴታ ሳይን 60 ዲግሪ ሳይን 60 ዲግሪ ሳይን 60 ዲግሪ ደግሞ ስንት ነው እንደምናውቀው ከሆነ 0.866 ሶ vy ማለት 200 ኒውተን ሲባዛ 0.866 ስንት ይመጣልናል ማለት ነው? vy ቫልዩ 173.2 ኒውተን ይመጣል ማለት ነው። the same way ለvx ደግሞ እንስራለት። vx ማለት ደግሞ cos ቴታ የምንጠቀመው which is cos ቴታ ማለት vx the adjacent side ሲካፈል hypotenuse in anti-degree opposite hypotenuse which is in our case r so vx ማለት r times cos ቴታ ቫልዩ 60 ዲግሪ ነው። so 60 ዲግሪ r 200 ነው ሲባዛ cos 60 ማለት ደግሞ ስንት ነው? it is 0.5 ማለት 1/2 ነው። በሁለት 1 በ200 እዚህ ጋር ኒውተን አለ 200 ኒውተን። ስለዚህ 100 ኒውተን ሲባዛ 1 100 ኒውተን ይመጣል ማለት ነው። the vertical one ይሄ vertical component force ነው። ይሄ ደግሞ the horizontal component force ነው ማለት ነው። ስለዚህ በዚህ መልኩ እንሰራለን ማለት ነው። ይሄን ይመስል ነበር። ጥያቄ ወይ ደግሞ ሐሳብ ካላችሁ ኮሜንት ላይ አስቀምጡልኝ። አመሰግናለሁ።